ምን ሆነሻል ሌኒስ? ሰርሜት ከአሁባል ጋር ግንኙነት ነበረኝ። ልክ ያንቺን የሞቱትን ጓደኞችሽን እንደምንፈልግ አይነት ነገር ነው። እንደዚህ አታናግረኝ ደግሞ ማታስፈራራኝ። ሴትዮዋ መታደስ የማይሉ ነገሮችን ተናገረች። አስተያየቷ ምንም ደስ አይልም። አላውቅም ግን እነሱ ተጫጭተው ነበር። ይኸውልህ ከሰውየው ጋር ቢበዛ 3 ጊዜ አብሮ ይወራት በለው ግን ምንም ነገር አልተፈጠረም። እቺ መናኛ ድንገት መጣችና አበደች። ደስ የማይል ነገር ስታደርግ ናሪ እንደበደበቻት። በስፍራው ጋዜጠኞች ነበሩ። ጋዜጦች ላይ ወጥተን ተዋርደናል። ነገር ግን ምንም ነገር አልተከሰተም። እና ይሄንን አሁን ነው የምትነግሪኝ? ዴኒዝ እዚህ ስራ ላይ ብዙ ገንዘብ አውጥቻለሁ እና የሚያደረኩት ፊት ለፊትሽ ነው። እንደዚህ አይነት ነገር እንደነበር አሁን ለምን ትነግሪኛለሽ? አላውቅም። ይበቃል። ምንም የማውቀው ነገር የለም። እንዲህ ማድረግ አቁም። ተመለሽ፣ ተቀመጭ። ወዴት ነው የምትሄጂው? ወደ ቤት እሄዳለሁ። እዚህ ቁጭ ብዬ ባንተ አልነቀፍም። ነቀፋ ምን እንደሆነ ምንም የምታውቂው ነገር የለም። ነይ ተቀመጭ። መነቀፍም መሸማቀቅም አልፈልግም። ዴኒዝ ነይ ተቀመጭ። ሰርሜት ይኸውልህ፣ ምንም ነገር አልተፈጠረም ብዬ ነግሬያለሁ። ምንም አልተፈጠረም። 3 ጊዜ አብረን እራት በለን በቃ ይሆነው። አቶ ሰርሜት ተረጋግተህ ተቀምጠህ የመረጥከውን አሳ ትበላለህ። እንደዛ ማድረግ ከቻልክ ክረምት ላይ ሰርጋችንን ማድረግ እንችላለን። እና እየፈተንሽ መሆኑ ነው? እዚህ ተረጋግቼ ተቀምጬ አሳ ልብላ፣ አይኑን ልብላ፣ ጭንቅላቱን ልብላ እንደዛ እንዳደርግ ነው የምትፈልጊው አይደለ? አዎ እንደዛ ነው። አንተ ባመጣኸው ጣጣ ይሄን እንዳደርግ አድርገኸኛል። ለነፍሰ ገዳይ እንድከላከል አድርገኸኛል። ግን ላንተ ብዬ አይደለም ያደረኩት፣ ለእናቴ ብዬ ነው። እሺ ያደረኩት ይገባሃል? ለዛሽ ምስኪን እናቴ ስል ነው ያደረኩት። ምክንያቱም ላንተ ያላትን ፍቅር ስለማከብር ነው።
እኔ ግድያ ፈጽም ያለው አለቃ እጅ ለመስጠት ነው የመጣሁት። ሻዲ እንደጋ ለሞታ ማንንም ለኛ አይችልም። እሺ ማንንም በዛ መልኩ ለኛ አይችልም። ያንን ስራ ያንን ጸያፍ ነገር በፍቃድ ያልሰራውትም። እሺ ያኔ ትልሽ ልጅ ነበርኩ፣ በጣም ወጣት ነበርኩ። ያደኩት አሁን ነው። ማንም ሊነካኝ አይችልም። እሺ እኔን አንድ ሰው እንደጋለሞተ የሚያይኝ ከሆነ ገድለዋለሁ። እሺ እሺ በቃ እሺ ይኸውልሽ፣ በቃ ይዞሽ ተመልከች፣ እጅሽ በጣም ቀዝቅዟል፣ በጣም ቀዝቅዟል። በቃ ነይ እንሂድ፣ እንሂድ፣ በቃ ነይ እንሂድ። ይህ ሁሉ የኔ ጥፋት ነው። ጠዋት ላይ ብቻ ሽልቶሽ አይገባም ነበር። አውቃለሁ፣ እኔ ራስ ወዳድና ኃላፊነት የጎደለኝ ነኝ። ካሁን በኋላ ግን ነገሮች እንደዚያ አይቀጥሉም፣ ቃል እገባልሻለሁ። ናሪን፣ እውነቴን ነው። ማንም ሰው እዚህ መኖሬን እንዲሰማው አልፈልግም፣ ግን ይህን አሳኳለሁ፣ ቃል እገባለሁ። ፍርሃት፣ እኔ አንተን ለአመታት ጠብቄሃለሁ። እባክህ እንደዚህ አታዋራኝ፣ ደግሞ ማታናደኝ እኔ ፍቅር፣ እባክህ እየለመንኩ ነው። በይኔ፣ አንቺም ደግሞ ሻል መተኛት አለብሽ። እሺ በቃ አሁን እንተኛለን፣ ግን መጀመሪያ ለሻዲ መደወል አለብኝ። ቤቲ፣ ስለ ሻዲ ይርሽ ገንዶ አሁን ባዶ ስለሚሆን ምናልባት አጋጣሚው ተጠቅማ እየዋኘች ይሆናል። ይህን ያህል መጨነቅ የለብንም። አንጫና ጻን አይደለችም። እሺ እሺ፣ በልና እሺ። ጓደኛ፣ ከላይ ያሉትን ክፍሎች ቁልፍ ስጠኝ። እሺ ወንድሜ። ይኸው። አመሰግናለሁ። ነይ ሻዲዬ። ምንድን ነው ሰውዬ? ወንድሜ አሊ ወደ ሆቴሉ ሴት ይዞ መጣ። እንዴት ልበለ፣ ወጣትና ረጅም ቡኒ ጸጉር ነው ያላት። ቀጭናት ሻዲ ብሎ ነው የጠራት። አዎ ሻዲ። ገባኝ፣ ስሟ ሻዲ ነው። እሺ ገባኝ አልኩ። አንተ ደነዝ! አሊ ሻዲን ወደ ሆቴሉ ይዟት መጥቶ ነው። ለዛ ነው የተናደድኩት። በዚህ ምክንያት ነው የተናደድኩ አይደል? አሁን ተናደሃል። ቀጥሎ ምን ልታደርግ ነው ታዲያ? ሄዳ አሊን ትደበድበዋለህ እና ሻዲን አንጠልጥለህ ወደ ቤት ትወስዳታለህ እና አሊ የማይወደውን ሰው እንዲያገባ ታደርጋለህ አይደል? ሰርሜት ስለሆንክ ብቻ በእርግጥ ይህን ታደርጋለህ። ግን ከደቂቃዎች በፊት እኔ ምን አልኩ?
እዚህ ተረጋግተ ከተቀመጥ ሁሉም ነገር ደና እንደሚሆን ነግሬ ያለው አይደል? ከዚህ በኋላ በህይወት ውስጥ ዴኒዝ የምትባል የለችም። ኦክ እንዳትፈታተኝ ነግሬሻለሁ። በፈታተን ምን ልታደርግ ነው? ምን ታደርጋለህ? ነይ ወደዚህ። ሰርሜት ስማ፣ ሰርሜት ምን ያደረክ ነው? ሰርሜት ልቀቀኝ። እያዋረድከኝ ነው። ልቀቀኝ ሰርሜት። ነገርኩኮ እያዋረድከኝ ነው። ልቀቀኝ ሰርሜት፣ ልቀቀኝ ሰርሜት። አምላኬ፣ ማን ነው በዚህ ሰዓት ደግሞ እንደዚህ በሩን የሚያንኳኳ? ምን እየተካሄደ ነው ያለው? እሺ ከኋላ ይሁኝ እና ደግሞ እንዳታወሪ። ልቀቀኝ፣ ልቀቀኝ ብያለሁ። ልቀቀኝ፣ ሰርሜት። ተዋረድኩት ሰርሜት። ልቀቀኝ እያልኩ ነው። ምን ሆኗል? ሊያወርዳት እንጂ ልትወርቅ እኮ ነው። ትወርቅ ባለት ሊጠበቅ ነው። ድና እንዴ ሰርሜት። ሊጥላ አንቺ ረግ ልጁ ሊረበሽ ይችላል። እሺ ናሪት ወንድሜ፣ ምን እያደረክ ነው? ምንም የሚፈጠር ነገር የለም። ምክንያቱም እሷን ለማግባት ፈቃዳችሁን አልጠየቅኩም። እዚህ ትቀመጣላችሁ፣ ፈቃዳችሁን ጠይቃለሁ። ነገ ሰርግ ይኖረናል። ሰርግ ይኖረናል። ሌላስ የምትለው የለህም? አዎ፣ ከአንቺ ጋር ስሆን ምንም አይነት ችግር እንዲፈጠር አልፈልግም። በሉ አሁን ተቀመጡ። የማንን ፈቃድ ነው የምጠይቀው? ቆይኔ፣ የኔም ፈቃድ ነው የምጠይቀው። ግን ዛሬ ማታ አይሆንም። እንወስንና ሲመቸን ቀኑን አስበን እንደውልልሃለን፣ ወይም ደግሞ አንደውልም። አላውቅም። አይደል እንዴ? መጀመሪያ እሷን እንጠይቃታለን እና ከዛ ዝግጁ ከሆነች የሚሆነውን እናያለን። ማለቴ ሰርሜት ውዴ፣ ምናልባት እንደውላለን ወይም ደግሞ አንደውልም። አላውቅም። መጀመሪያ ዴኒዝን ማናገር አለብኝ እና የእሷን ፈቃደኝነት መጠየቅ አለብኝ። መልሱ ተመልሶልኛል። ወንድሜ የት አለ? አሁን ሄደ። እኔንም አልፈለገም፣ ዝም ብሎ ነው ሄደው። ወይኔ አምላኬ፣ አንተ ያለ ምን አይነት ነገር ነው? ናሪን፣ ለምንድን ነው እንደዛ ያልሽው? እና ውሸት ነበር? ያን ያህልስ ቀላል ነው? ከመነሻው ሁሉንም ነገር እንዲያውቅ አድርጊው። እሺ፣ በፈጣሪ እና ደግሞ የምር የምትፈልጊው ከሆነ አንድ ጊዜ ደግመሽ አስቢበት። ምን እንደምፈልግ አውቃለሁ። ምግብ ቤቱ ስንጣላ ነበር። አምላኬ ሆይ፣ ለምን በዛች ውሻ ምክንያት መታ አላስፈራራችኝ መሰለሽ? ምክንያቷ ምን ነበር? አቶ ሀሉክ እስካሁን አልረሳኝም። ከዛ በኋላ ግንኙነታችን ቀጥሎ ነበር ለረጅም ጊዜ ምናምን። በየጊዜው እየመጣች ማስፈራሪያ ትልካለች። ጭራቅ ያቺ እብድ እንደዚህ አይነት ነገር ልታደርግ እንደምችል አውቄው ነበር። ከዛ ልክ ለሰርሜት ስነግረው እንደ እብድ ነበር የሆነው። ጓደኛ እንደነበረች ለምን አልነገርሽኝም ብሎ ተናደደ። ወንድሜ አሊ፣ ከትንሽ ጊዜ በፊት ወንድሜ እኛ ቤት ነበር፣ አሁን ግን ተጣድፎ ነው የወጣው። ምናልባት እዛ ከመጣ ሳውቀኝ። እሺ ወንድሜ እዚህ ይመጣል? ወንድሜ እንዴት ስለዚህ ጉዳይ ሊሰማ ቻለ? ፈራት ማለቴ ወንድሜ ፈራት። ይኸውልህ ወንድሜ፣ በስህተት አትረዳኝ፣ ግን ሻዲዬ በአሁኑ ሰዓት ወደ ቤት መሄድ አትፈልግም። እህቷ እንደዛ ሆና ልታያት አትፈልግም። ለዛ ነው ወደዚህ መጣ ነው። ይህን ነገር በስህተት እንዳትረዳው እባክህ። ለምን? የምን ሻዲዬ ነው? ሻዲዬ ምን ሆናለች? የት ነው ያላችሁት? ወንድሜ እኛ ሆቴል ነው ያለ። አሊ፣ አሁኑኑ እየመጣው ነው። ወንድሜ ፈራት ወደዚህ እየመጣ ነው። ሁሉም እዚህ መሆናችንን ሰምተዋል። ምን ብናደርግ ነው የሚሻለን? መተላለፊያው አካባቢ ብንሆን ይሻላል እንዴ? ሁኔታችን ምን ሆነ? ያ ሁኔታችን ምንም ችግር የለበትም፣ ግን እዛ ውጭ ሆነን ብንጠብቃቸው ጥሩ ነው። መልሴን አግኝቻለሁ ነው ያለው። ምን ለማለት ፈልጎ ነው? ኡፍ ወይኔ፣ በእኔ ተናደደና በቃ ተነስቶ ሄደ። አምላኬ ሆይ፣ ሲጀመርም እንደዛ መሆን አልነበረበትም። ምን ሆኗል ሰውየው? ይሄ ምን አይነት ስርዓት ነው? ለጸብ መዘጋጀት፣ እንደዛ ተሸክሞች ማስጮ፣ ሰው አለመስማት፣ መናደድ ምናምን ምን ሆኗል? ቆይ እንደ እውነቱ ከሆነ በአሊ በጣም ተናዶ ነበር።
ዴኒዝ አዳምጪኝ። ያንቺን መንገድ ቢሆን ልክ አይደለም። እንደዚህ አይነት ነገሮች ሊያስጨንቁሽ ይገባል። ምናልባት አንድ ቀን አንቺን በህይወትሽ ውስጥ ጉዳት ሊደርስ ይችላል። ነገሮች ልክ እንደዚህ ነው የሚጀመሩት። ስር ከመስደዳቸው በፊት እንደዚህ አይነት ባህሪዎች ደስ እንደማይሉሽ ልትነግሪው ይገባል። ምን ማድረግ እችላለሁ? ያለሱ መኖር አልችልም። ቆይ አታይኝም እንዴ ዴኒዝ? ይኸውልሽ ስሚኝ፣ በህይወትሽ እንደዚህ አይነት ነገር ከማንኛውም ወንድ ጋር አጋጥሞሽ አያውቅም። የለመድሽው ይህንኑ ነገር ነው። ከዛ ሁሉ ጊዜ በኋላ አሁን ልልመደው ማለት አትችይም። አሁን ላይ ፍቅር ብለሽ የምትጠሪው ነገር በኋላ ላይ ገሃነምሽ ሊሆን ይችላል። እባክሽ ወደ ራስሽ ተመለሽ። ወደ ራስሽ መመለስ ይኖርብሻል። እሺ? በዚህ ሁኔታ የሚቀጥል ከሆነ ወደፊትም ቢሆን አብራችሁ ልትቀጥሉ አትችሉም። በፍቅር የወደቅሽው ከሌላ ዓለም ሰው ጋር ነበር ማለት ነው። አውቃለሁ፣ ግን ምንም ሆነ ምን ጀምሮ ያለው ራሴን ማቆም አልችልም። ያለሱ መኖር አልችልም አልችልም። በቃ ግን ፈርሃት ወንድሜ፣ እባክህ ራስህን ዝም ብለህ ነው ችግር ውስጥ የምትከተው። በቃ ወደ ቤት እንሂድ እሺ? እኔ ራሴ ልኩን አሳይቼዋለሁ። እባክሽ ተረጋጊ። የዛን ሰውዬ ቤት ማግኘት እችላለሁ ወይስ አልችልም? አሁን ሰዓት እያቃጠልሽ ነው። ካልሆነም እስከ ጠዋት ድረስ በዚህ መኪና ስንሽከረከር ነው የምናድረው። ሻዲ፣ ያ ሰውዬ ቅጣቱን ማግኘት አለበት። ምንም ቢሆን ማግኘት አለበት። ወንድሜ ፈርሃት ይሄዳል፣ እኔም ከእሱ ጋር አብሬ እሄዳለሁ። ምንም ችግር የለውም። አንቺ ብቻ ቤቱን ንገሪኝ። ዝም ብላችሁ ነው ችግር ውስጥ እየገባችሁ ያለ። ስለሱኛ እንጨነቅበታለን። አሁን ቤቱን ትነግሪኛለሽ ወይስ አትነግሪኝም? ያለበለዚያ ላለቃው ደውዬ ማግኘት እችላለሁ። እሺ፣ እንዳትደውል። እሺ፣ ከዚህ በቀጥታ ወደ ቺሃን ጋር አቅጣጫ ትሄዳላችሁ። አሊ፣ መንገድህን ቀጥል። ለወንድሜ እናሳውቀው። አሊ፣ አፍጥነው። እሺ ወንድሜ፣ ለወንድሜ ልደውለት። አንዴ ላሳውቀው። ወዴት ልትሄድ ነው አቶ ሰርሜት? ቤት ማንም የለም፣ አሊም የለም፣ ሹፌርም የለም። አንተ እንደዚህ ሆነ ደግሞ ወዴትም ልትሄድ አትችልም። አልፈቅድልህም። ከአንቺ ፈቃድ መቀበል አለብኝ? ከአንቺ ነው ወይ ፈቃድ የምጠይቀው? እኔን ፈልገው ከሆነ የደወሉት እንዳትናገሪ። ማንንም አላየሽም፣ ምንም አልሰማሽም፣ ምንም ነገር እንዳትናገሪ። ሄሎ፣ ሰላም አሊ። አይ አቶ ሰርሜት የለም፣ የት እንዳለ እንኳን አላውቅም። እስካሁን አልመጣም። እሺ ታቲያና፣ በቃ ልሄድ ነው። አሁን እንሰነባበት፣ አውቶቢሱ ሊነሳ ነው። በቃ መሄድ ይኖርብኛል። አንተ የሰው ደነዝ ና እስኪ ወደዚህ። ወንድሜ እዚህ ነህ እንዴ? አላየውህም ነበር። ያው አንተም ርቃትን ስጠኝ። ምንም ነገር እንዳታደርግ፣ መኪና አውጣና ከቤቱ ፊት ለፊት ጠብቀኝ። አይ ወንድሜ፣ አስፈላጊ አይደለም። ለምን ትቸገራለህ? እኔ እኮ በታክሲ መሄድ እችላለሁ። እሺ ወንድሜ፣ እንዳልኪውን እንግዲህ። ፈጣሪ ይመስገን። ምን ማለት ይቻላል? ተባረክ። እስከ መናሪያ አብሬ ካልሄድኩ ካልክ ምን ይደረጋል? ጥፋ ከዚህ ፍጠን። ሻንጣዬንም ያዘው። ይህንንም ልውሰደዋ። በቃ እሺ፣ አንቺ ሂጂና ተኚ። ድምፁን ጨምርበት፣ ከፍ አድርገው። ጨምረው። እሺ ወንድሜ። ፊሽተ ቪዲዮሩ bir şey demeden arkamı dönmeden şikayet etmeden hiçbir şey almadan bir şey vermeden yol ayrılmış görmeden gidiyorum. İşte gidiyorum şey demeden arkamı dönmeden şikayet etmeden hiçbir şey almadan bir şey vermeden yol ayrılmış görmeden sanki
senin yanında. Sesin uzaklaşır her bir adımda. Ayak izin kalmadan gidiyorum. Ne küslük var ne pişmanlık kalbimde. Yürüyorum sanki senin yanında. Sesin uzaklaşır her bir adımda. Ayak izin kalmadan. Makinen dağıtıfam. Zafanım ikatte. Gıbanna mamuk ya ulukusa. Eşi öndüm. Gerdiğin te kalbimde kırılmadı. Gönül kuşu şarkıdan yorulmadı. Bana kimse sen gibi sarılmadı. Işığımız sönmeden gidiyorum. Gerdiğin te kalbimde kırılmadı. Gönül kuşu şarkıdan yorulmadı. Bana kimse sen gibi sarılmadı. Işığımız sönmeden. İşte gidiyorum bir şey demeden, arkamı dönmeden, şikayet etmeden, hiçbir şey almadan, bir şey vermeden, yol ayrılmış görmeden. Yetmiyor Allah'u Sarmit, yetmiyor Allah'u. İşte gidiyorum bir şey demeden, arkamı dönmeden. ወንድሜ ሌላ መታዘኝ ነገር አለ? ማንም ሰው እዚህ እንዳለው ማወቅ የለበትም። አንድ ሰው እንኳን ካወቀ ጭንቅላት አይ ወንድሜ አላደርግም። ጠፍሬን እንኳን ቢነቁት ለማንም አልናገርም። ቃል ገባለሁ። የምትፈልገው ነገር ካለ መኪና ውስጥ ጥራኝ። ሪፋት አቤት ወንድሜ Küslük var ne pişmanlık kalbinde. Yürüyorum sanki senin yanında. Sesin uzaklaşır her bir adımda. Of, of Recep, yetin Allah'ım. አንተ ባመጣው ጣጣ ይሄን እንዳደርግ አድርገኛል። ለነፍሰ ገራ እንድከላከል አድርገኛል። ግን ላንተ ብዬ አይደለም ያደረኩት፣ ለናቴ ብዬ ነው እሺ ያደረኩት። ይገባሃል? ለዛሽ ምስኪን እናቴ ስለኔ ያደረኩት። ምክንያቱም አባዬ ላንተ ያላትን ፍቅር ስለማከብር ነው። እሺ ሻዲ የት ነበርሽ? ታኝተሻል ብዬ አስቤ ነበር። ያው እኔ አልተኛሁም ነበር። ሻዲ እኔ ተቀመጪ። እሺ ነግርሻለሁ ውዴ፣ ተረጋጊ እሺ። ፈራት ሰርሜትን አግኝተሃል? ካንተ ጋር ነበር? ወይ ሻዲ ሰርሜትን እንደዚህ ያደረገሽ? አብድሻል እንዴ? ለምንድን ነው ሰርሜት ወንድሜ እንደዚህ የሚያደርገኝ? እሺ ፊትሽ ምን ሆነሽ ነው? ምንድን ነው የተፈጠረው? እይ ባንቺ ምክንያት እዚህ ስንጣላ ነበር እና በጣም ተናደደ። ከአሊ ጋር ሆቴል ውስጥ ምን ያደረግሽ ነበር? እ አአ እሱ ደግሞ ላገኘው አልቻልኩም። የምን ሆቴል ነው? የምን አሊ ነው? እሺ እሺ አሁን ሁላችሁም ተረጋጉና እኔ ምላችሁን በደንብ ስሙ። የሆነ ሰው እየሷን በጥፊ መጣት። ከዛ ለአሊ ደወለችለት። በፊቱ አቁስል ምክንያት ወደ ቤት መምጣት አልቻለችም ነበር እና አሊም በዛ ምክንያት ወደ ሆቴል ይዟት ሄደ። በቃ ይሄ ነው የሆነው። ብዙ መናደድ ያስፈልግሽ።
በጣም ይበርዳል። ማሞቂያውን ጨምርበት። ወንድሜ ለምን ለብሰህ አልተኛህም? በጣም ይበርድ ነበር እኮ። እንድሞት ነው። ማሞቂያውን ልለኩስልህ። ለኩሰው። ሻይም አፈላልሃለሁ ወንድሜ። አፍላ። እንቁላልም እሰራልሃለሁ። ስራ፣ አንተ እንዳልክ ስራ። እሺ ወንድሜ። ሲጀመር የማታውቁ ሰው ቤት ምን እያደረግሽ ነበር? መልሽልኝ። ለሁለት ሰዓት ብቻ ከምታውቁ ሰው ጋር ምን እየሰራሽ ነበር? ግድለኝም ነው ሀሳብሽ? አንድ ነገር ልትሆኚ ትችይ ነበር። ገድለውሽ አንድ ቦታ ሊጥሉሽ ይችሉ ነበር። ይሄ ምንድን ነው? በፈጣሪ ያው ወንድሜ ፍርሃት ለሰውየው ቅጣቱን ሰጥቶታል። ለማንኛውም አትጨናነቂ። ምን ትሰሚያለሽ? ልጅቷን ጥልቅ ሐዘን ውስጥ ልትከቻት ነው እንዴ? ናሪን ላይ ያደረግሽው ነገር ሳይበቃ ለምንድን ነው ፍርሃትን እዚህ ውስጥ ያስገባሹ? ሰውየው የሆነ ነገር ቢያደርገውስ? ያን ያህል ቀላል አይደለም ዴኒዝ። የምሬን ነው። በጣም ደብሮኛል። በዛ ላይ ደግሞ ርቦኛል። ወሬውን እዚህ ጋር እናቁም። ይሄ እንዴት ነው የሚቋጨው? እንዴት ነው ነገሩን የምንቋጨው? እህቴ በጣም ይቅርታ፣ ከምሬ ነው። ህይወትሽ ውስጥ ስለገባሁኝ በጣም ይቅርታ፣ ከምሬ ነው። ሻዴ ይበቃሻል። ከዚህ በላይ ልጅቷን አታስጨንቂያት። ኤጀንሲ ውስጥ ካገኘችው ሰው ጋር ነው የሄደችው። ሰውየው በጓደኝነት ከቀረባት ምን ማድረግ ትችላለች? ገንዘብ ልስጥሽ አላት፣ እምቢ ስትለው በጥፊ መታት። ወይ አምላኬ! ለማንኛውም ያለቀ ነገር ነው። እንዴት ያልቃል? ህይወቷን እንዴት ነው የምትኖረው? ፍርሃት እንዴት አድርጋ ነው ያለፈ ህይወቷን መርሳት የምትችለው? ናሪን፣ በቃ አንቺ ብዙ አትጨነቂ እሺ? እሷ ምንም አትሆንም፣ እኔ ያለሁልሽ እሺ? አንቺም በቃ ተረጋጊ። እሷ ሁሌም እንደዚህ ናት። ስለዚያውም መረጋጋት ነው ያለባችሁ። በጣም ተናዶ ነበር፣ ግን ልነግርህ አልቻልኩም። ምክንያቱም አጠገቤ ነበር። ምንም ነገር እንዳላየውና እንዳልናገር ነግሮኝ ነበር። እና ከዛስ ምን ሆነ? ከዛ ሄደ። ከሪፋት ጋር ሻንጣውን አዘጋጀውለትና ሄዱ። አይሆንም፣ ከሪፋት ጋር የማይረባ እስካሁን አልሄደም። ሊሄድ ነበር፣ ግን አቶ ሰርሜት ውሰደኝ አለው። ማንም ሹፌር ስላልነበረ እንዲወስዱ አደረገ። ከዛ ሻንጣቸውን ይዘው ሄዱ። በጣም መጥፎ ሁኔታ ውስጥ ነበር። ምን ሆንሽ ሻዲዬ? ምንም መጥፎ ነገር እንደሌለ ተስፋ አድርጋለሁ። ይኸውልህ ስማ ወንድሜ፣ ሰርሜት አንድ ላይ ወደ ሆቴሉ እንደሄድን ሰምቷል። ከዛ ሁሉንም ነገር ነው ያበላሸው። እህቴ ዴኒስ በሰዓቱ አብረው ነበረች እና በዚህ ነገር ደስ በማይል ሁኔታ ሳይጣሉ አይቀርም። ከእኛ ጋር ብቻ አይደለም የተጣላው፣ ከእህቴ ጋርም ጭምር ነው የተጣላው። አሊ፣ ጥሩ አይደለም ያደረግ ነው። ተይ እንጂ፣ በዛ ነገር ብቻ ነው እንደዚህ የተናደደው? ለዛ ነው እንደዚህ ጠፋው ማለት ነው? ወይኔ ወንድሜ፣ ወይኔ ወንድሜ። ወንድሜ ሰርሜት ትላንትና ማታ ሻንጣውን አዘጋጅቶ በምሽት ሄዷል። የት ነው የሄደው? በጣም መጥፎ ሁኔታ ውስጥ ነበር። በጣም ተናዷል። በጣም ጠጥቶ ነበር። ደግሞ ስልኩንም አያነሳም። በቃ ሄዷል። እና የት መፈለግ እንዳለብን ራሱ አናውቅም። የት እንዳለ ማን ያውቃል? ከባድ ነው። ቆይ ተረጋጊ። ያን ያህል እንኳን አይሆንም። ቆይ ወንድሜ፣ በእኔና በሻድዬ ጉዳይ ላይ የተሳሳተ መረጃ ነው ያለ። እውነቱን እኔ እነግርሃለሁ። ወይኔ ዘመዴ፣ በጣም መጥፎ ነበረ። ወንድሜ ይኸውልህ ቁርሱ አንዱን ትንሽ አበላሽቼዋለሁ። በጣም ይቅርታ። እዚህ አካባቢ ነው ከተማው። ከዛ ታክሲ ያዝና ጉዞውን ቀጠል። ወንድሜ አንተ እዚያ አሞ ግን ብቻህን ነህ፣ ማን ያግዝሃል? ከታች ያለውን እቃህን አቀብለኝ። የምን እቃ ነው ወንድሜ? ሽጉጥ፣ ሽጉጥ። እሺ ልሂድ በቃ ወንድሜ። እሺ በላፍጥ ነው።
ያላችሁበትን ቦታ አሳውቀኝ። ወንድሜ አሊ፣ የሚሆን አይደለም ወንድሜ፣ በጣም ይቅርታ። የት እንዳላችሁ ንገረኝ አልኩ ሰውዬ። አሊ ስማኝ፣ ወንድሜ ሰርሜት እንዳትናገር ብሎኛል። ወንድሜ ሰርሜት እንዳልናገር አዞኛል። ለማንም መናገር የለብኝም እና አሊ ከደወለ አፍን እንዳከፍት ብሎ አስጠንቅቆኛል። ለአንተ በተለይ በጣም ነው ያስጠነቀቀኝ። ሰውዬው በጣም ነው የሚያምነኝ እና እንዴት አድርጌ ነው አሁን የምክደው? አንተ ማትረባ፣ አንተን ማግኘት አይቀርም። ቆይ ሊያዝ ብቻ። እዚህ ሁሉም በጣም ተጨንቆ ነው ያለው፣ በተለይ ደግሞ አክስትህ። ተናገር፣ የት ነው ያለኸው? ይቅርታ ወንድሜ። ስማኝ፣ ወንድሜ እየጠራኝ ነው፣ ስለዚህ መሄድ አለብኝ። እሺ፣ በል ደህና አሁን፣ ቻው። በፈጣሪ በፈጣሪ፣ ምን እንደማደርግ አውቃለሁ። ሲይዝም ምለቅ እንዳይመስልህ። ምንድን ነው የተፈጠረው አሊ? ምንም አይደለም፣ አያሳስብሽ። ሬጅፕ አምላኪው፣ ሬጅፕ ነው በለኝ እባክህን። ሄሎ ሄሎ፣ አበባዬ። ይኸውልሽ፣ አሁን በደንብ ስሚ። ፖሊስ ጋር ሄጄ እጄን ሰጥቻለሁ፣ ሁሉንም ነገር ተናግሬሽ። ምንድን ነው ያደረግከው ሬጅፕ? ውዴ አድምጪኝ፣ ሰዓት የለኝም። የምልሽን ነገር በደንብ ስሚኝ። የማሰሪያ ትእዛዝ ወጥቶብኛል፣ እየሰማሽኝ ነው? እና ወደ እስር ቤት ሊልኩኝ ነው። ለናሪን ጠበቃ እንደሚያስፈልገኝ ንገሪያት። ቅጣቴን እቀበላለሁ። እሺ፣ ልጆቹን አደራ ጠብቂያቸው። እሺ፣ በጣም ነው የምወድሽ አበባዬ። ፈጣሪ ይባርክሽ። እና ለልጄ ደግሞ ሁሉንም ነገር ለእሷ ብዬ እንዳደረግኩ ንገር ይልኝ። እሺ። ሄሎ ሬጅፕ፣ አሁን ምንድን ነው የማደርገው? ስለ ሻዲዬ ና እኔ የተሳሳተ ነገር ነው የተረዳው። እውነቱን ያስረዳሃለሁ። ልጅቷን ደብድበዋት ነው ወንድሜ፣ እና እኔ እንድረዳ ጠየቀችኝ። ስለዚህ እህቴ ናሪ እንዳታያት ወደ ሆቴል ይዣት ሄድኩኝ። እባክህ በተሳሳተ መንገድ አትውሰደው፣ እውነታው ይሄ ነው። ዴኒስ ወንድሜ፣ ፈርሃትም ሁሉንም ነገር ያውቃል። ዴኒስ 8 ጊዜ ደውላ ነበር። ሄሎ ጌታው ሪፋት፣ የት እንዳለው ገምት እስቲ። ወንድሜ በጣም ይቅርታ፣ ቅድም እኮ ስራ ላይ ስለነበርኩ ነው። እሺ፣ ስራ በዝቶብሃል፣ ስለዚህ ሰዓትን አልወሰድብህ። አንድ ጥያቄ ብቻ ልጠይቅ። ፖሊስ ጣቢያው አጠገብ ነው ያለሁት። እሺ፣ ከትንሽ ጊዜ በፊት አንድ ሰው ሊያመልጥ የነበረ ሰውን ከኋላ ተኩሶ ገድሏል። ማን ነው ገዳዩ ታስታውሰዋለህ? ወንድሜ ምንድን ነው ያደረግከው? አሁን ከዛ ውጣ፣ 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 ውጣ። ወንድሜ ቀልድ ነበርኩ። ምን ሆናል እያወቅ እንዴት ታሳፍራለህ? አሁን ምን እንደምታደርግ ታውቃለህ? ይኸውልህ እኛ ያለነው ወንድሜ የካታል የኋላኛው ክፍል ላይ ነን።
የት እንዳለን አድራሻውን እልክልሃለሁ። እሺ ከመንገዱ አጠገብ ሆነ ተጠብቀኝ ወንድሜ፣ ምንም ነገር እንዳነግር። እሺ ወንድሜ በልደናው ይገርማል። ሄሎ እህት፣ ያገኘሁትን ዜና ልንገርሽ። እሺ አሁን እየመጣሁ ነው። በቃ እየመጣሁ ነው። እሺ መልካም። ሰላም እህቴ ዴኒስ። ወንድሜ አሊ፣ በዚህ በኩል ቀጥታ ሂድ፣ ከዛ በኋላ ወደ ቀኝ በኩል ታጠፍ። አካባቢው ላይ አንድ ቤት ብቻ ነው ያለው። ወንድሜ የሰርሜት እዛ ነው ያለው። እሺ ግን እኔን ችግር ውስጥ እንዳትከተኝ እሺ። እባክህን እኔ እንደነገርኩ እንዳትነግረው፣ አለበለዚያ ይገለኛል። እሺ ይገለኛል። እኔን ችግር ውስጥ እንዳትከተኝ እሺ። ወንድሜ ግን አንተም በጣም አትቅረበው። እሺ እሺ፣ ችግር የለም። ለምንድን ይህን ያህል የምትፈራው? አትፍራ እንጂ ደግሞ በሆነ መንገድ እንዳገኘው ትነግረዋለሁ። ይህን ያህልማ አትፍራ፣ ተረጋጋ እንጂ ምንም ነገር አይፈጠርም። ወደ ቤት ሂድ፣ እኔ መመለሳለሁ። እሺ ወንድሜ። እሺ ከዚህ በኋላ አንተም ሆንክ እኔ የትም መሄድ አንችልም። ከኔ ማምለጥ አትችልም። ይህን ነጻነት ማንም አልሰጠህም። አንተ ራስህ ነው ያልከው፣ ረሳኸው? የተለያዩ ዘፈኖችን እኔ ከፍትልሃለሁ። እንዴት ልታገኝ እንቻለሽ? አንዳንድ መንገዶችን ተጠቅሜ። ያንን ሪፋት ገለዋለሁ። ሰርሜ ተቃጥላል እኮ። በጣም ነው የምታተኩሰው ዴኒስ። በሞት እንኳን ጉልበትሽ ላይ ነው መሞት የምፈልገው። አሊ ና፣ ኃይለኛ ትኩሳት ነው ያለው። ደግፈነው ወደ ውስጥ እናስገባው። ሰርሜት ነቃ በል ውዴ፣ እባክህ። በጣም ይቅርታ ዴኒስ፣ በጣም ይቅርታ። ሌላ መድኃኒት ስጭኝ፣ ቁስሌን ሸፍኝልኝ። እሺ ሰርሜት፣ እሺ። ተመልከት፣ ትኩሳትህን ይቀንሰዋል። ሰርሜት አፍን ክፈተው፣ ለሳል ጥሩ ይሆንልሃል። ክፈተው፣ አፍን ክፈተው። እሺ ከፈት አድርገው። አሊ እንደዚህ አይሆንም፣ ሂድና ዶክተር ይዘና። እሺ እህቴ። እሺ ውዴ። እሺ በጣም ያቃጥላል። እሺ ውዴ። ስጠኝ ሪፋት፣ ስጠኝ። ትኩስ ነገር ጥሩ ነው። በል ውዴ፣ ይችን ውሰድ። መጠጣት አልችልም። በል እንጂ አልጠጣም። አሊ እንደማልጠጣ ንገራት። እህቴ አንድ ያልጠጣም ካል አይጠጣም። አንድ ደቂቃ ብቻ ስጠኝ። በሉ
አሊ አንተም ዛሬ በመንገዱ ምክንያት በጣም ደክመዋል። ሂዳውን በል ሂድ። ሰርሜት ዶክተሩ ምንድነው ያለው? ቶሎ ቶሎ ፈሳሽ መውሰድ እንዳለብን ነግሯል። ቫይታሚን ሲ መውሰድ አለብን። መዳን ካልፈለክ በስተቀር ማለት ነው። ቁርስ ለዋል አልጠጣም። አሁን ስዛው ነው የማንቀ ተነሳልኩ። የግድ መጠጣት አለብህ። ተነስ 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 ፍቅሬ ውዴ በልችን። ላንተ ጥሩ ነው ይወርድልሃል። ላንተ ጥሩ ነው ትኩስ እንዳለ ጠጣ። በል ውዴ በል የኔ ውድ። አይሆንም። ልብሱን ግለጠው ትኩሳት አለብህ። በል ጨርሳት። እችን ጨርሳት። ሁለት ጉንጭ ብቻ ነው ለእኔ ስትል። አባትሽ ፖሊስ ጣቢያ ሄዶ ሁሉንም ነገር ተናግሯል። እዛው ቅጣቴን እቀበላለሁ ብሏል። አይ አባዬ በቃ የኔ ውድ እንደምን አመሻቷ ትላን። ሬጄ ፒልማዝ የተባለ ሰው ዛሬ ጠዋት በቁጥጥር ስር ውሎ ነበር። የባለቤት አባት ነው። አዎ ለእኛ በጣም አስፈላጊ ነው። የእሱን ጉዳይ መያዝ ብትችል በጣም ደስ ይለኛል። እሺ፣ በቅርቡ እንደምትደውልኝ ተስፋ አደርጋለሁ። መልካም ምሽት። አቶ አልታን በእንደዚህ አይነት ከባድ ወንጀሎች ላይ የሚከራከር ጎበዝ ጠበቃ ነው። የአቶ ሬጄፕን መብት ለማስከበር ምንም አይነት ነገር ያደርጋል። ስለዚህ አታስቡ። እህቴ ሞ ማለቴ ስለ ራስሽና ልጆችሽ መጨነቅሽን አቁሚ ባክሽ። እኔም በውል ልጅሽ ነኝ እና ደግሞ ቤተሰብ ነን። በቃ አሁን ተረጋጉ እሺ?